ሰላም ለእናንተ ይሁን ውድ የተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን። ይህ በዚህን ሰዓት ለእናንተ የሚቀርብላችሁ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርስተ ዜና። በጉባኤ ውስጥም የእግዚአብሔር ሰው ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ አብዱራሂም ሰርፕራይዝ ተደረጉ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ ታምራት ተገለጠ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርስ አጥቢያ ታላቅ የጌታ ኃይል ተገለጠ። በአሜሪካ ቴኔሲ ግዛት መስቀሎቹ የነሱ ጥያቄ ቀረበ። ከዝርዝር ዜናዎቻችን ጋር አብራችሁን ቆዩ። በጉባኤ ውስጥም የእግዚአብሔር ሰው ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ አብዱራሂም ሰርፕራይዝ ተደረጉ። የእግዚአብሔር ሰው ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ አብዱራሂም በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ወንደርስ አጥቢያ የዘንድሮ የልደት ክብረ በዓላቸውን ቤተክርስቲያኒቱ በምታዘጋጀው የፕሮግራም ቀን ላይ ማለትም ማክሰኞ መጋቢት 20 በእለተ ቀኑ በመዋል ፕሮግራሙን ለመካፈል በመጣው ጉባኤ ፊት ሰርፕራይዝ በመደረግ በድምቀት ተከበረላቸው። ይህንንም ልደት ለየት ከሚያደርገው ነገር አንዱ የእግዚአብሔር ሰው ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ አብዱራሂም የልደት ቀናቸው በአንድ ቀን መዋሉ ነው። በዚህም ተያይዞ የቤተክርስቲያኒቱ አገልጋዮች እንዲሁም ሙዚቀኞችና ካሜራ ክሮዎች የመልካም ልደት ምኞታቸውን ገልጸዋል። እንደሚታወቀው እግዚአብሔር ለምድራችን ቀብቶና ለይቶ የሰጠን እንዲሁም ለምድራችን ያስነሳልን የእግዚአብሔር ሰው ነብይ ደረሰ ላቀውና የእግዚአብሔር ሴት ነብይት ሳራ አብዱራሂም በአገልግሎቶቻቸው እጅግ ብዙ ሰዎች ወደ እግዚአብሔር መንግስት እንዲጨመሩና ብዙዎችም ከአጋንንት እስራት እንዲፈቱ ለዚህም ደግሞ የሚያገለግሉ የእግዚአብሔር አገልጋይ መሆናቸው በግልጽ ይታያል። በዚህም አያይዘን የእግዚአብሔር ሴት ነብይት ሳራ አብዱራሂም በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የብዙዎች መንፈሳዊ እናት የሆነችና በእግዚአብሔር ሰው ነብይ ደረሰ ላቀው አገልግሎት ምቹ ረዳት በመሆን ትልቁን ቦታ ትይዛለች። መጽሐፍ ቅዱሳችን እንደሚለው ምሳሌ 18:22 ላይ ሚስት ያገኘ በረከት አገኘ በእግዚአብሔር ሞገስ ይቀበላል ይላል። በዚህም አያይዘን በጥቂቱ እናስቀኛችኋለን። ያጫውአለን ይያላችሁ በጣም መልካም ልደት ሃፒ በርስዴ የሚል መልካም ልደት ይያላችሁ እንወዳችኋለን እግዚአብሔር ቤተሰቦች ይያላችሁ አና መሰግናለን። ተባረኩ። ለጌታ እልልታ ጭብጨባ ያለሰ ኢየሱስ የተባረከ ነው። አሜን አሜን። እሺ፣ ዛሬ በጣም የምንወደው የምናከብረው አባታችን ፕሮፌት ደረሰ የልደት ቀኑ ነው። ሌላ ደግሞ እናታችን የምንወዳት እኩል ቀን የተወለዱት እሷም ዛሬ ልደቷ ነው። እስቲ ዌልካም በሏቸው። እስቲ በጭብጨባ በልልታ ከዚህ በላይ ጭብጨባ ያንሳል። ሃሌሉያ። ስለዚህ መጋቢት 20 ከዚህ በኋላ ማትረሳ ቀን ናት። አሜን። ይህን ጀግና ነብይ ያገኘንበት ቀን ነው። እቺን ጀግና ነብይ ያገኘንበት ቀን ነው። እስቲ አሁንም እልልታችሁን ጭብጨባችሁን። ሃሌሉያ። የደብረ ዘይት በረከት ብቻ አንላቸውም፣ የዓለም በረከት እግዚአብሔር የሰጠን። ሃሌሉያ። አሁንም እስቲ ጭብጨባ ያንሳል ከዚህ በላይ። ሃሌሉያ። We are wishing two happy birthday for our spiritual father Prophet Darasa Lakau and our spiritual mother Prophetess Sara Abdurahim. We wish you a joyful happy birthday. We all are your spiritual children from the Bishoftu branch. Happy birthday. Baga guyad alotan singe raji nabi Darasa Lakau fi hada አፉራ ኬኛ ራጂ ሳራ አብዱራሂም በጋ ጉያ ደለታ ሲንገ ይቹ በርባር ጆሌ ከሰን አምቢሾፍቱ ብራንች ራ እኛ ይሳቅ ባላለኝ ለነብይ ደረሰ ላቀው እንዲሁም ለነብይት ሳራ አብዱራሂም መልካም የልደት በዓል እንላችኋለሁ። ወዳችኋለሁ። ተባረኩ። እሺ፣ ለነብይ ደረሰ ላቀው እንዲሁም ለባለቤቱ ለነብይት ሳራ አብዱራሂም መልካም የልደት ቀን ይሁንላችሁ ላለው እግዚአብሔር በሰጣችሁ ጸጋ ከዚህ በላይ ማገልገሉላችሁ። ተባረኩ። ሳውንድ ማን ሮቤል ይባላለሁ። ለነብይ ደረሰ ላቀውና እንዲሁም ለነብይት ሳራ አብዱራሂም መልካም ልደት
ይሁንላችሁ ላለሁ። ሰላም ሙዚቀኛ ቤቢ ነኝ። ለነብይ ደረሰላቀውና እንዲሁም ለባለቤቱ ለነብይት ሳራ አብዱራሂም መልካም ልደት ባልመኛለሁ። አመሰግናለሁ። መልካም ልደት ለነብይ ደረሰላቀውና ለነብይት ሳራ አብዱራሂም። እንወዳችኋለን። በርቱልን። እግዚአብሔር በሰጣችሁ ጸጋ ህዝቡንና የእግዚአብሔርን መመን ያገለግላችሁ ስላለ ከጎናችሁ ነን። እንወዳችኋለን። ተባረኩ። መልካም ልደት። እንወዳችኋለን። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ ታምራት ተገለጠ። የሰው ልጅ በህይወት ጎዳና ብዙ ውጣ ውረዶችን ያስተናግዳል። ይበልጡን ደግሞ በሴት እህትና እናቶች ላይ ብሎም በክርስቲያኖች ላይ ፈተናው የመደራረብ ሂደቱ እየከፋ ይገኛል። ይህም መሰረቱ የሆነው ዲያብሎስ አንዳንዶችን ከክብራቸው በማዋረድ አንገታቸውን እንዲደፉ በሰዎች ዘንድም ተቀባይነት እንዳይኖራቸው ያደርጋል። ታዲያ በዚህ ሰለባ ተጠቂ የሆኑ ኮሎኔል ገነት በአርባ ምንጭ ከተማ ውስጥም ኑሯቸው መስርተው መኖር ከጀመሩ ቆየት ብለዋል። ኮሎኔል ገነት በአርባ ምንጭ ከተማ ውስጥ የኮሬንለት ማዕረግ ያላቸው ሲሆን በከተማ ውስጥም የተከበሩና በማህበረሰቡም ዘንድ ተቀባይነት ያላቸው ሴት ነበሩ። እኚህ ኮሎኔል ገነት በገጠማቸው የጥይት መመታት ጉዳት ምክንያት ለሶስት ዓመት ያክል በክራንች የሚሄዱ ሲሆን በደረሰባቸው አደጋ ምክንያት እንደ ማንኛውም ሴት ተቀምጠው መጸዳዳት ስለማይችሉ ቆመው ነበር የሚጠቀሙ። ታዲያ በዚህ ምክንያት ልጆቻቸው ሁሉ ጠሏቸው። በልጅነታቸው ዘመን እናታችን ያሏቸው እኚህ ምስኪን እናት ዛሬ ፊታቸውን አዙረውባቸው ሲሄዱ ይበልጡን ከህመማቸው በላይ ሌላ በሽታ ሆኖባቸዋል። ይህ በእንዲህ እንዳለ የወደቀን የሚያነሳ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በፍቅሩ ጥግ ወደር የሌለው በእግዚአብሔር ሰው ነብይ ደረሰ ላቀው በኩል አልፎ በአዲስ አበባ በተቀበው የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሚራክል አጥቢያ ቤተክርስቲያኒቱ በምታዘጋጁ የፕሮግራም ቀናቶች ላይ ማለትም ዘወትር ሐሙስ የእግዚአብሔር ክብር ይገለጥበት ዘንድ ግድ ስለሆነ ዛሬ አንገቷን ያስደፋት እፍረት ያከናነባት ጠላቷ የሚዋረድበት እንዲሁም ደግሞ ታላቅ የእግዚአብሔር ክብር የተገለጠበት ጊዜ ነበር። እንዲሁም በአስደናቂ ሁኔታ የእግዚአብሔር ኃይል በእግዚአብሔር ሰው ነብይ ደረሰ ላቀው በኩል አልፎ ተፈታና በጉባኤ ውስጥም ክራንቿን ጥላ ስትራመድ ማየት ችለናል። እንዲህም ስንል እናስቃኛችኋለን። የአንደበት ቃል ፍቅር እንደጠላ ደረቁን ያጸዳ ከተጣልኩበት አዘግ ተመጣ ከጠላቴ እጅ እኔን ተናጠ ምስጋና ባፌ ከሞላህበኝ እንዴት አልዘምር እንዴት አል ዛሬ ማበላይ ሆኗል ስፍራ በአብቀኝ ሆኗል መቀመጫዬ ክብር ምስጋና ላንተ የድረሰ እድሜ ዘመኔ ልዘምርልህ። ከተጣልኩበት አዘግ ተመጣ ከጠላቴ እጅ እኔን ተናጠ ለክብር እንድቆም አንተ ካረከኝ እንዴት አልዘምር እንዴት አልቀ ዛሬማ በላይ ሆኗል ስፍራዬ በአብ ቀኝ ሆኗል መቀመጫዬ ክብር ምስጋና ላንተ የድረሰ እድሜ ዘመን ልዘምርልህ ክብሬ ልዘምርልህ ቀስ እያለ እናታችን ለሶስት ዓመት ያለ ክራንች መራመድ አልችልም በፍጹም አለ። ለሶስት አመት እና ሽንቴን እንኳን ቆሜ ነው ምሽነው። ለሶስት አመት አባቴ ከአርባ ምንጭ ደብረ ዘይት ትናንትና ገባሁ። እኔ በቴሌቪዥን ነው ያየሁ፣ በጣም እከታተላለሁ። አባት ሆይ አልኩ፣ ክርስቲያን ነኝ፣ ክርስቲያኖችን አዘጋጅ አልኩ። ልጆቼ ሁሉ ጠሉኝ። ወታደር ነኝ፣ ኮሎኔል ነኝ። ይሄ ወገቤ ተመትቼ ኦፕሬሽን ነኝ። ኮሎኔል ነሽ? አዎ። ሽንቴን እንደዚህ ነው የምሸናው፣ ጠግቤ አልበላም። ከአርባ ምንጭ ነው የመጣሽው? ከአርባ ምንጭ መጣሁ። ኮሎኔል ገነት፣ ኮሎኔል ገነት፣ ኮሎኔል ገነት፣ ዛሬ በጌታ በኢየሱስ ስም ፈውሻለሁ አንቺ። አሜን፣ አሜን። ከዚህ በኋላ ከዚህ በኋላ ታስረሽ አትቀሪም። ልጆችሽ ጠሉሽ፣ ኢየሱስ ደግሞ አነሳሽ። ሃሌሉያ! ለጌታ ለኢየሱስ ክርስቶስ ክብር ይሁን። አረ ልልታ ያለው ሰው
በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደር ሳጥቢያ ታላቅ የጌታ ኃይል ተገለጠ። እግዚአብሔር በስራው ባስደናቂና ባስገራሙ ሁኔታ እየቀጠለ ይገኛል። ዛሬ ትላንትም እያስደነቀንና እያስገረመን ያለ እግዚአብሔር አምላክ ዛሬም ሊያስደንቀን ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ወንደር ሳጥቢያ ተገኝቷል። አንድ ወንድም ለአስር ወራቶች በክራንች ሲንቀሳቀስ የቆየ ይህ ሺያ አለቃ ሻንቆ በግዳጅ ሳለ በደረሰበት አደጋ ያለ ክራንች መንቀሳቀስ አይችልም ነበር። በሕክምና ሲከታተል የነበረ ሺያ አለቃ ሻንቆ መፍትሄ ያለው ኢየሱስ ጋር ነው ሲል ሕክምና ሲረዳው የነበረ የሕክምና ባለሙያው ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ወንደር ሳጥቢያ ይዞት ይመጣል። ታዲያ የታመነው አምላክ አያሳፈርምና በኃይልና በስልጣን እያገለገለ ሳለ ከሚጸልይላቸው ሰዎች መካከል ለዚህ ወንድም መጸለይ ይጀምራል። ለአስር ወራቶች በክራንች ሲንቀሳቀስ የነበረው ሺያ አለቃ ሻንቆ እግዚአብሔር አምላክ በነቢይ ደረሰ ላቀው በኩል አልፎ ተፈቶና በጉባኤ ውሃ ክራንቹን ጥሎ ሲራመድ ማየት ችለናል። ዛሬ መስራት ክን ያላቆም ከአምላክ ተባረክ እያልን በጥቂቱ እናስቃኛችኋለን። ምን ሆነ ነው አልኩ። ጉልበታ ልታጠፋለ ተመተ ነበረ። እና ስንት ጊዜ ሆነ እንደዚህ ከሆንኩ? አስር ወር በክራንች ነው ያለው። እያነከስክ ነው የምትሄደው? ከየት ሀገር መጣ? ከምስራቅ ወለጋ። መፈወስ ትፈልጋለህ? እግዚአብሔር በታምራት በምን ማለት ምን እንደሚሰራ አላውቅም፣ ግን በታምራት ታምናለህ። ሚራክል ኢዝ ናው። ታምራት አሁን ነው፣ በኢየሱስ ክርስቶስ ስም። ቻይ ጂሰስ ነው። ያዘኝ፣ እጄን ያዘኝ። ተነስኩ። ተራመድ። አንድ ሁለት ተራመድ። ኢየሱስን ሸብሸባችን እናበዛለን። ይሄ ሁሉ ያንስብሃል። ከዚህ በላይ ጩኸት ያለ ይገባል። እግዚአብሔር አምላክ ፈትቶሃል። በዚህ ክራንች የምትሄድበት ዘመን በቃ። ታምራቶች እውነት ናቸው። በኢየሱስ ክርስቶስም ፈውስን አጸናው። አሜን፣ አሜን፣ አሜን። ክፈት አፍህን፣ አፍህን ክፈት። አሜን። አጥንትን ከአጥንት ጋር አጋጠሙ። ታንክ ዩ ኢየሱስ። የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው እድል ነው የሚታየ። አራኔስ እድል የሚታየ ለጌታ ለኢየሱስ ክርስቶስ ክብር ስጡ። ደስ አለ ሆይ፣ ኢየሱስን አመስግን። ከማን ጋር ነው የመጣው? ካንተ ጋር ናስቲ አማጂና ጎ ምን ነው ይሄ ሰው? እነሱ የሚያከሙ እኔ ነኝ። መከላከያ ለማከም ነው የመጣሁት። ከዛ እያከሙ ነበረ አልተሻለም ምናምን ሲል ወደዚህ ይዘን ይዘን መጣ። አልተሻለም ሲሉ ኢየሱስ ክርስቶስ ፈውሶታል። አሜን። እንኳን ደስ አለ። አሜን። ይሄንም ክራንች ይዞ ካልሆነ መሄድ አይችልም። አማይ እግዚአብሔር አምላክ ስሙ ይባረክ። አሁን ግን እየሄደ ነው። አሜን። ለጌታ ከፍ ያለ እልልታ አታመጣም እንዴ? ተራመድ፣ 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 ተራመድ። የሚታየን ወኮነስ ወጣል አሜን። አረ ለኢየሱስ ክርስቶስ ክብር ስጡ። ስማኝ፣ ይህንን ክራንች አምጥተህ እዚሁ ስቀል። በቃ ከዚህ በኋላ በዚህ ክራንች አትሄድም። ኢየሱስ ክርስቶስ ፈውሶሃል። አሜን አትልማ። ደስ አለ አንተ? በጣም ደስ ይላል። በመሳሪያ ተመቶ ነው? በመሳሪያ ተመቶ። መከላከያ ነው? አዎ። ጌታ ይባረክ። አሜን። ቁስለኞችን የሚፈውስ ኢየሱስ በዚህ አለ። አሜን። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ ጌታ ነው። የሚያምን ሰው ጌታ ነው ይበል። ማን ነው ስምህ? ሻንቆ።
ሻንቆ ሻንቆ ማረጋለ እንዴ? አዎ ሻለቃ ነው። ሻለቃ ሻንቆ ሻለቃ ሻንቆ ከዚህ ቀን ጀምሮ ተፈውሷል። አዋጅ አዋጅ አዋጅ! ለዘላለም ተፈውሷል። ኢየሱስ የተባረከ ይሁን። አሜን አሜን። እግዚአብሔር አምላክ ድንቅ ነገር አርጎልሃል። አሜን። እንኳን ደስ አለ። አሜን። ከዚህ በኋላ ይዞ እንልታ ያለው እስቲ ጭብጨባ። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ። ውድ የተቀቡ የ900 ሰከንድ ዜና አድማጭና ተመልካቾቻችን፣ ይህን ድንቅና ተአምር ያደረገው እግዚአብሔር አምላክ ተባረክ እያለን ከውጭ ወዳገኘናቸው ዜናዎች እናልፋለን። በአሜሪካ ቴኔሲ ግዛት መስቀሎቹ የነሱ ጥያቄ ቀረበ። የአሜሪካ ቴኔሲ ግዛት ኤልዛቤት የተን ከተማ ነዋሪዎች አምላክ የለም ባይ ተሟጋቾች የከተማውን ሕዝብ ይዞታ ቦታ የሆነውን ለረጅም ዘመናት የቆሙ የከተማው መለያ የነበሩ 3 የመስቀል ቅርጾች እንዲነሱ መጠየቃቸውን በመቃወም ሰልፍ ማድረጋቸው ተሰምቷል። ነጻነት ከሃይማኖት የተሰኘው ድርጅት በከተማው የሚገኝ ኮረብታ ቦታ ላይ የቆሙትን 3 መስቀሎች እንዲወገዱ የከተማው ባለስልጣናት የጠየቁ ሲሆን ሃይማኖታዊ ምልክቶች በሕዝባዊ ቦታ ላይ እንዲኖሩ ሕግ አይፈቅድም በማለት ምክንያት ማቅረባቸው ታውቋል። መስቀሎቹም ከ70 ዓመታት በፊት የቤተክርስቲያኒቱ ወጣቶች ለቤተክርስቲያኒቱ የፋሲካ ክብረ በዓላቶች ዝግጅቶች ያቆሟቸው ሲሆን ለዘመናትም ለከተማይቱ ማህበረሰብ የአይን ማረፊያ የሆኑ መስቀሎች በጌታ ልደት ወቅትም እንደሚበሩ እንደሚያደርጉ ተናግረዋል። እነዚህ 3 የመስቀል ቅርጾች ለረጅም ዓመታት የቆሙበት ስፍራቸው እንዲነሱ በአምላክ የለም ባይ ድርጅቶች ጥያቄ መቅረቡን ተከትሎ የከተማው ነዋሪዎች ተቃውሟቸውን ለመግለጽ ሰልፍ መውጣታቸውን የዘገበው ሲቢኤን ኒውስ ነው። በመላው ዓለም ያላችሁ የ900 ሰከንድ ዜና አድማጭና ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድነውን መረጃ በዚህ ቋጭ ነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።